ዛሬ ሶስት አዳዲስ ነገሮች አሉን። አንደኛ ማርክ እናቱ ጋር ተገናኝቷል። ሁለተኛ አብርሽ ወደ ቡታጅራ ሊመለስ ነው። ሶስተኛ ሀይሚን ጉድ ሰርተዋታል፣ ፕራንክ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ የሆናችሁ ደግሞ ላይክ እና ሰብስክራይብ እያደረጋችሁ አበረታቱ። የደወል ምልክቷን መጫኑን አትርሱ። እና ዛሬ ሶስት አዳዲስ ነገሮች አሉ ማለት ነው። አንደኛ ደረጃ ማርክ በጣም ደስ ብሎኛል፣ ወደ እናቱ ስለተመለሰ እናቱ ጋር ተገናኝቷል። እናቱንና አክስቱን ይቅርታ ጠይቆ በቃ ከአሁን በኋላ ለአንድና ለመጨረሻ ጊዜ ከሄሉ ጋር ያለውን ነገር በፍጹም ላያነሱና በአዲስ ህይወት፣ በአዲስ ቪዲዮ፣ በአዲስ አይዲያ እንደሚመጣ የተንቢ ተናግራለች ማለት ነው። እናቱንም አግኝቶ ተቃቅፈው እየተለቃቀሱ ነበር። ነፂም በስንት ጊዜዋ ቢያንስ ወደ ሁለት ወር አካባቢ ያልፋታል ይመስለኛል። ከዛ ቆይታ በኋላ ዛሬ ከች ብላለች በቪዲዮ ማለት ነው። ከወንድሟ ጋር ወንድሟን እየመካከረች ነበረ። በቃ ወንድምየው ከዚህ በኋላ እግዚአብሔር የፈለገውንና ያቀደውን ነው ማድረግ የሚችለው። ስለዚህ ስለሷ በፍጹም ማሰብ የለብህም፣ አታስብ፣ አለቀ እያለችው ነበር። እውነት ነው፣ በቃ ካለቀ አለቀ ነው። ለምለምም ከአሁን በኋላ ስለሷ በፍጹም አናነሳም፣ ተጠያቂነትም የለብንም፣ ተጠያቂም አንሆንም፣ ከአሁን በኋላም አትጠይቁንም። ሄሉዬ ወጣት ናት፣ ማርክም ወጣት ነው። በአዳዲስ አይዲያ እና በአዳዲስ ስራ ይመጣሉ ግን ሁለቱ አንድ ላይ በፍጹም አይሆኑም። አለቀ፣ ከአሁን በኋላ አትጠይቁም ብላለች ማለት ነው። እንግዲህ ማርክም እናቱ ጋር ተገናኝቷል። እናቱ ጋር እየተለቃቀሱ ነበር። አክስትየውም ብቻ በጣም ደስ ይላል። ያው መጨረሻ ላይ ተሰባስበው ምግብ ምናምን እየበሉ ነበረ። በጣም ደስ ይላል። ዋናው ነገር ከቤተሰብ ጋር መገናኘትህ ነው። ማርክ እንኳን ደስ ያለ ከእናት ጋር ስለተገናኘ ብለናል ማለት ነው። ምክንያቱም ቤተሰብ ከምንም በላይ ቤተሰብ ወሳኝ ነው። ሌላው ነገር ቀላል ነው፣ ወደፊት የሚሆን ነገር ነው። ስለዚህ ሄሉ እና አንተ የማትገናኙበት ወይም ከአሁን በኋላ አንድ የማትሆኑበት መንገድ ከተፈጠረ ምንም አማራጭ የለም። ሁሉም መንገዱን ይዞ መጓዝ ነው ማለት ነው። እና አይዞን አይዞን ብለናል ማርካችን ማለት ነው። እንግዲህ በአዲስ ቪዲዮ፣ በአዲስ አይዲያ፣ በአዲስ ስራ እንጠብቃለን። ምን አይነት ስራ ይዘህ እንደምትመጣ፣ ምን አይነት አይዲያ ይዘህ እንደምትመጣ እንግዲህ እንጠብቃለን ማለት ነው። እርግጠኛ ነኝ ጥሩ አይዲያ እና ጥሩ ስራ ይዘህ እንደምትመጣ እና ከነበረው እስከዛሬ ከሰሰሩ ከነበረው የተሻለ በአዲስ ስራ እንጠብቃለን ማለት ነው። ማርካችን በርታለን ወንድማችን። ሄሉዬ ደግሞ እንግዲህ መልካሙን ሁሉ ይቅጠምሽ ብለናል ማለት ነው። ባለሽበት አንቺም በአዲስ አይዲያ እና በአዲስ ስራ እንደምትመጪ እርግጠኛ ነኝ። እንግዲህ ዩቱብን የኖራችሁበት ነው፣ ምንም አዲስ ነገር የለም። አልተስማማችሁም፣ አልተሳካም፣ ምንም ማድረግ አይቻልም። አይዞን በርቱልን። ሌላው ደግሞ የአብርሽ እህትና ኤፍሬም ኤልዱና ኤፍሬም ወደ አብርሽ ወደ አለበት ቦታ አምልተዋል ማለት ነው። ቢኒ ነግሯቸዋል። የአብርሽ ጓደኛ ትናንትና ከሩታ ጋር ነበር ማለት ነው። የሩታ አብርሽን ሰርፕራይዝ ስታደርገው ወይም እንደዛ ቤቱን አሳምራ ምናምን ስጠብቀው ያገዛት የአብርሽ ጓደኛ ቢኒ ነበር ማለት ነው። ቢኒ ደግሞ ያው እንዴት እንደነበረ ህይወታቸው ሁሉ ነገር እዛ ስለሚያይ ለእያንዳንዷ ነገር ስለሚያቅና ስለሚያይ እህትየው ደግሞ ስለጨቀጨቃቸው እህትየውና ኤፍሬም ስለጨቀጨቁትኝ የት እንዳሉ ነግሯቸው ኤልዱና ኤፍሬም ሄደዋል ማለት ነው አብርሽ ጋር። አብርሽ ደግሞ በጣም ነው የደነገጡት። አብርሽ እና ሩታ በጣም ነው የደነገጡት። ምክንያቱም ይመጣሉ ብለው በፍጹም አላሰቡትም። ባላሰቡት መንገድ ነው ከቻሉባቸው። አብርሽ ወደ ቡታጅራ አልመለስም በፍጹም፣ ነገሮች አልተስተካከሉም፣ ሲስተካከሉ ነው የምመለሰው ብሎ ነበር። ግን ያው ኤልዱ ነገሮች እንዳልተስተካከሉ፣ ሁሉም ነገር እንዳልተስተካከለ ተናግራለች። ግን ሁሉም መንገድ ላይ እንደሆነና መልካም ነገር እንደሚፈጠር የሩታ ወንድምም እያገኘችው እንደሆነ እያዋራችው እንደሆነ ነገሮች እንደሚስተካከሉ ቤተሰብ በጣም እያሰቡ እንደሆነ የአብርሽ ቤተሰቦች በጣም እያሰቡ እንደሆነ እናትየውም አባትየውም በጣም እየተጨነቁ እንደሆነ እነሱም እዛ ሆኖ በጣም ከባድ ሕይወት እያሳለፉ እንደሆነ ነው የተናገረችው። ያው ነገሮች 100% እርግጠኛ ሁኜ ተስተካክለዋን ባልልም ግን ጥሩ መንገድ ላይ ነው ያለው፣ ይስተካከላል። ሁሉም አንድ ላይ ሆኖ መክሮበት ሽማግሌ ይላካል ብሏል ብላለች ማለት ነው።
እንግዲህ አንድ ላይ ተሰባስበው እነሱ መርተውበታል። አብርሽ እና ሩታ መመለስ ብቻ ነው ያላቸው አማራጭ። ምክንያቱም ዋናው ነገር መሰረቱ ቤተሰብ ነው እና ቤተሰብን ተነጥሎ መኖር በጣም ከባድ ነው። አንቺን ብትሆኝ ሩታ ቤተሰቦች ናቸው የሚያዋጡሽ። ምናልባት አሁን በቀደም ዕለት ቤተሰቦች ጋር እሄዳለሁ ነው ያልሽዋ። ሲከፋሽ ችግር እንኳን አልተፈጠረም። ምንም ችግር ተፈጥሮ እንኳን አይደለም ከሱ ጋር ችግር ተፈጥሮ ሳይሆን ዝም ብለሽ ነው ቤተሰቦች ጋር እሄዳለሁ ያልሽው። ምክንያቱም ቤተሰብ ቤተሰብ ነው። ምናልባት አብርሽን ታፈቅር ይሆናል፣ ልትወጁ ይሆናል። ግን በፍቅር መካከል ደግሞ ጸብ ይኖራል። ፍቅር ሁልጊዜ አይቀጥልም። ቤተሰብ ግን ብትጣዩም ብትፈነካከቱም ምንም የፈለገ ነገር ቢፈጠር ቤተሰብ ቤተሰብ ነው፣ ጥሎ አይጥልም ማለት ነው። ስለዚህ ቤተሰቦች ጋር ነው የሚያዋጣሽ። ወደ ቤተሰቦች ተመልሰሽ በትክክለኛው መንገድ መሄድ ነው የሚያዋጣሽ ላንቺም ማለት ነው። ምክንያቱም እዛች ክላስ ቁጭ ብላችሁ እሱ ስራ ይሰራ፣ አንቺም እዛ ቁጭ ብለሽ በጣም ይደብራል አንድ ክላስ ቁጭ ብሎ። ስለዚህ ከቤተሰብ ጋር ተቀላቅሎ ወደ ቤተሰብ ተመልሶ ወደ ነበረበት ህይወት መመለስ እና ወደ ትክክለኛ መንገዱ ተመልሶ ሽማግሌ ተልኮ ከዛንችም ትምህርትሽን እሱም ስራውን እየሰራ መኖር ትችላላችሁ ማለት ነው። እና ያው አብርሽ ግን በጣም ነበረ የደነገጠው። ለምን መጣሽ? እኔ በፍጹም አልሄድም፣ ነገሮች ሳይስተካከሉ አልሄድም ምናምን ነው እያላት የነበረው። ያው ኤልዶ መጀመሪያ ላይ እንደተናገረችው በፍጹም ነገሮች ተስተካክለዋል፣ በቃ ካሁን በኋላ ምንም ችግር የለውም፣ ችግሮች ተፈተዋል፣ ካሁን በኋላ ሁሉ ነገር ቀና ነው የሚሆነው ብለዋለች። እንደዛ ከሆነ ኦኬ መለሳለሁ ብሏል። እና ቢኒም እንግዲህ ትንሽ አብርሽ ለምን ነገርካቸው? እኔ ችግሬ ማንም እንዳይብኝ እና ጭንቀቴም ማንም አብሮኝ እንዲጨነቅ አልፈልግም፣ ራሴ መወጣት ነበር የምፈልገው ብሏል ማለት ነው። ግን የትኛው ጭንቀት እንደሆነ ግራ ገብቶኛል ቤተሰብ ማለት ነው። ምክንያቱም ቪዲዮ ላይ ስናያቸው ጭንቀት የሚባል ነገር አናይባችሁም። ሁሉ ነገር ደስታ፣ ፍቅር፣ ላቪንግ ነው። ስለዚህ እኔ ተጨነቄ ምናምን የምትሉት ነገር ግን ምንም አልተመቸኝም ማለት ነው። እንደውም ከተጨነቁ የሚጨነቁት መጨነቅ ያለባቸው የሩታ ቤተሰቦች ናቸው ማለት ነው። ምክንያቱም በተለይ ወንድምየው ምክንያቱም ቤተሰቦቿን ጥላ ነው የሄደችው። የቤተሰቦቿን ቃል አላከበረችም፣ በተለይ የወንድሟን ቃል አላከበረችም። ስለዚህ መጨነቅና መናደድ የሚኖርባቸው የሩታ ቤተሰቦች እንጂ እነሱ ራሳቸው እና አብርሽና ሩታና የአብርሽ ቤተሰቦች መሆን የለበትም። ለማንኛውም አሁን ጥሩ መንገድ ላይ እየሄደ ነው ማለት ነው። የመቻችሁ ብለናል። ወደ ሌላው ዜና ስናልፍ ደግሞ ትናንትና ሀይሚ ብሩኬን ላይክ ከአዲስ አበባ እንደወረደ ድረስልኝ እኔ እግሬን ተሰብር ያለው ምናምን ብላ በኃይለኛው ፕራንክ አድርገው ነበር ማለት ነው። እሱ ደግሞ በጣም ነበር የተናደደው። ኔሌዘል ሲላት በፍጹም አላታዘልም፣ ልሸከምሽ በፍጹም፣ ልቀፍሽ በፍጹም፣ እሺ ቁሚ፣ አረ እኔ ልሙት አልንቀሳቀስም ብላ በጣም አስቸግረው ነበር። እሺ ባጃጅ ምጣና ከባጃጅ ላይ ወጥተሽ ትሄጃለሽ፣ ከባጃጅ ድረስ እንዴት ብዬ ነው የሚሄደው? ባጃጁ እዚህ መግባት አይችልም እያለች በጣም ረብሻው ነበረ። ዛሬ ደግሞ እንግዲህ ተበቅሏታል ማለት ነው ከእህቱ ጋር ሆኖ እንግዲህ በጣም ተናዶባት ስለነበረ ዛሬ በኃይለኛው ነው የተበቀላት ማለት ነው። ትናንትና በሰራችሁን ፕራንክ ከሀሰን ጋር ሆናችሁ በጣም ተናድጄባችኋለሁ። በጣም ከሚገባው በላይ ከፍቶኛል። እንደዛ ደግሞ መጥቼ በዚህ ደረጃ ፕራንክ ታደርጉኛላችሁ ብዬ አልገመትኩም ነበር ብሏል። እውነት ነው። አዎ ሰው ደክሞ ሲመጣ የሆነ የሚያስደነግጥ ነገር ሲገጥም በጣም ይከብዳል ማለት ነው። ቤተሰብ የሆነን ለመናገር ነገር ጨዋታም ቢሆንም እንኳን አንድ ሰው አሁን ከሌላ ለምሳሌ አሁን ከቦታ ከአንድ ቦታ ወደ አንድ ቦታ አማርኛውም ጠፋብኝ። እናንተ ከአንድ ቦታ ወደ አንድ ቦታ ስትሄዱ በተለይ ረዘም ያለ መንገድ ከሆነ በመኪናም ቢሆን ያደክማል እና ገና ከቤት እንደገባ ሻወር ሳይወስድ ምናምን ነው ቶሎ ድረስ ሀይሚ እንደዚህ እንደዚህ ሆናለች ሲሉት እየሮጠ የሄደው ማለት ነው። እና በዛ ተናዶ ነበር። ዛሬ ደግሞ ከእህቱ ጋር ሆኖ መክሮ ያን ቁጭቱን ተወጥቶባታል ማለት ነው። ለምንድን ነው እንደዚህ አይነት ፕራንክ የሰራሽኝ ብሎ እህቱን ከቤት አባሮ ላይክ ከቤት እንዳባረራት አድርጎ ምናምን ነገር ነበር ፕራንኩ። ሀይሚ ግን በጣም ነው የደነገጠችው። የእውነት በጣም ነው የደነገጠችው። በእኔ ምክንያት ነው እንደዚህ የተፈጠረው፣ በእኔ ስበብ ነው፣ ስለዚህ የሆነ ነገር መፈጠር አለበት። እኔ በጣም ነው የተናደድኩት። የእውነት እግዚአብሔርን በጣም ነው የሚያናደደው። እንደዚህ አይነት ነገር ሲናገር ሰምቼው አላውቅም ነበር። ሀይሚሻዬ እኔ ፕራንክ ስደረግ አልወድም አለች። አንቺ ፕራንክ ስታደርግስ
ጎበዝ ይተ ፕራንክ ማድረግ አንቺ ጎበዝ ነሽ በነገራችን ላይ እና አንቺ ፕራንክ ስታደርግስ ሌላውም ሰው እኮ እንደዚህ አይወድም ማለት ነው። አይሻ በራስ ላይ ሲሆን ብቻ መጥላት ጥሩ አይደለም። በራስም ሲመጣ እንደመጣጡ መቀበል ነው እልሻለሁ ሀይምሻዬ። ለማንኛውም ሶስቱም ይህን ይመስላል። ወድና የተከበራችሁ ቤተሰቦች እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በድጋሚ ለቻናል አዲስ የሆናችሁ ላይክ እና ሰብስክራይብ ማድረግ አትርሱ። እናመሰግናለን።